ከሰሞኑ በአማራ ክልል ከፍተኛ ኃላፊዎችና በሀገሪቱ የጦር አመራሮች ላይ የተፈጸመውን ጥቃት ተከትሎ የሀገሪቱ ዜጎች ሀዘን ውስጥ መግባታቸው ይታወሳል። በጥቃቱም የክልሉ ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንን፣ የአደረጃጀት ዘርፍ አማካሪያቸው አቶ ዘዝዋሴና የክልሉ ጠቅላይ አቃቤ ሕግ የነበሩት አቶ ምግባሩ ከበደ ህይወታቸው ያለፈ ሲሆን በትናንትናው ዕለትም በባህር ዳር ከተማ የቀብር ስነ ስርዓታቸው ተፈጽሟል። በእነዚህ አመራሮች ግድያ ላይ እጃቸው አለበት ተብለው የተጠረጠሩት የክልሉ ጸጥታና ሰላም ግንባታ ቢሮ ኃላፊ የነበሩት ብርጋዴር ጀኔራል አሳምነው ጽጌ ከጸጥታ አካላት ጋር ተደረገ በተባለው የተኩስ ልውውጥ በባህር ዳር ከተማ ልዩ ስሙ ዘንዘልም አካባቢ ተመተው ህይወታቸው ማለፉን የክልሉ ፖሊስ ኮሚሽን መናገሩ የሚታወስ ነው። የብርጋዴር ጀኔራል አሳምነው ጽጌ አስክሬንም ወደ ትውልድ ቦታቸው ላሊበላ የተሸኘ ሲሆን በትናንትናው ዕለትም የቀብር ስነ ስርዓታቸው በላሊበላ ከተማ ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። ኢትዮኤፍኤም በላሊበላ ያለውን የህዝብ ስሜትና የቀብር ስነ ስርዓቱን በሚመለከት ነዋሪዎችን ትናንት ምሽት በስልክ አነጋግሯል። እንደ ነዋሪ አሁን ስለ ጀኔራል አሳምነው ብቻ ሳይሆን እንደ አማራ ህዝብ አሳምነው በሞቱን እነ ዶክተር አምባቸው እነ አዘዘ ሌሎቹም መሞታቸው እንደ አማራ ፊል አድርጓል ወጣቱም ህዝቡ። ስለዚህ ህዝቡ በነቂስ ወጥቶ ላሊበላ ከተማ ብቻም ሳይሆን በአካባቢው ዙሪያ ያሉ በተለያዩ ትራንስፖርት ከትላንትና ማታ ጀምሮ ወደ ከተማው በመግባት በደማቅ አቀባበል የጀግና አቀባበል ተቀብሎ ከኤርፖርት ጀምሮ ፍታቱ እየተፈታዋለ በሃይማኖት ስርዓቱ ዛሬም እንደዚሁ እስከ 9 ሰዓት ከምናምን ነበረ። በስነ ስርዓት በምን በጸጥታ ጥሩ ነገር በሆነ መልኩ ነው ቀብር ስነ ስርዓቱ የተፈጸመው። ምንም እስካሁን ሰላም ነው። ምንም ሰላም ነው። ምንም አይነት መልኩ አንዱ ከአንዱ ጋር የሚያጋጭ ምንም አይነት መልኩ የለም። ቀብሩ የተፈጸመው በሰላም ጥሩ ሁኔታ፣ ያ የሁሉም ሰው ፍላጎት ነበረ። ከዛ ሌላ ያለው ያው ሁሉም ነገር የመንግስት የተለያዩ የሚዲያ ጣቢያዎች አሉ። ህዝቡ ያን እየተከታተለ ያለውን ነገር በጥሞና በመከታተል ላይ ነው ያለው። በጣም የሚያሳዝነው ሁሉም ሰው ሀዘን ላይ ነው ያለው። አጠቃላይ በሀገር አቀፍ በጣም ተነጋግረን ነው ማራት የሌለብን ሰው የሚያጣንም። በዚህም ምክንያት ሁሉም የማህበረሰብ ክፍል በከፍተኛ ሀዘን ላይ ነው ያለው። ያ በሰላም ተናግሯል። የቀብር ስነ ስርዓቱ በሰላም መፈጸሙን የሚናገሩት የላሊበላ ከተማ ነዋሪዎች የአካባቢው የጸጥታ ሁኔታስ ምን ይመስላል ስንልም ጠይቀናቸዋል። የስራ እንቅስቃሴ ያው በቀብሩ ሁኔታ ሁሉም እጅግ ያዘነበት ያልተጠበቀ ሁኔታ ስላጋጠመ ሁሉም ስራውን ጥሎ ወደ ቀብሩና የተጎጂ ቤተሰቦችን በማጽናናት ላይ ሁኔታዎችን በመከታተል ላይ ስለነበረ የተከፈቱ የመንግስት ተቋማት እንትኖች አልነበሩም። አሁን ከቀብሩ በኋላ ግን ሁለት ባንኮች አገልግሎት እየሰጡ ይገኛሉ። በሰላም ተጠናቋል። ሁሉም በሰላም ተጠናቋል። ሁሉም በየቤቱ ላሊበላ አካባቢ ያሉ ድሮች በሙሉ ተለፈው እንዳለ ይሄ ምግብ ከተለያየ ቦታ ለመጡ እነሱ ትራንስፖርት ተዘጋጅቶ በሰላም ተጠናቋል። ጸጥታው ሁኔታ ምንም አሁን በዚህ እንትን ሁሉም ሰው ሀዘን ላይ ነው ያለው። ምንም እንትን ነገር የለም። ያው እንደማንኛቸውም ኢትዮጵያ እንደማንኛቸውም የአማራ በክልሉ የተፈጸመው ድርጊት አሳዛኝ መሆኑን የሚገልጹት ነዋሪዎቹ ህብረተሰቡ ሰላሙን እንዲጠብቅና መንግስት ጉዳዩን በማጣራት ትክክለኛውን መረጃ እንዲሰጠን ሲሉም ጠይቀዋል። ማህበረሰቡ ይሄን በንቃት በስነ ስርዓት መብቱ መጠየቅ ያለበት መብቱ፣ ጥርጣሬው ካለ ጥርጣሬውን በስነ ስርዓት በመብቱ መጠየቅ አለበት። ያው ህዝቡ እያለ ያለው ሁኔታው እጅግ በሚገርም ሁኔታ ሁሉንም ያስደነገጠ ሁኔታ ስለነበረ መንግስት ትክክለኛውን ኢንቨስቲጌሽን አድርጎ ትክክለኛ መረጃ ለህዝቡ እንዲያቀርብለት ነው የሚፈልገው።